ሰላም ጤና ይስጥልን ዛሬ የመኪና ጉዳይ ስለሆነው ስለ ጎማ እንጫወታለን አበራ ጎሚስታ ያገኛለሁ ከብሩክ ጋር ነኝ መልካም ጊዜ እንግዲህ በመናደርገው ጎማ ቼክአፕ ጎማዬ ላይ ብሎን ተሰክቶ ጎማው ቶሎ ቶሎ እየተነፈሰ አግኝቻለሁ ጎሚስታ እንግዲህ እንደዚህ አይነት ስራ ፍቱን ቦታ ነው አሁን አበራ ጎሚስታ ነው ያለሁት እስቲ እንዴት አድርጎ እንደሚጠግንልን አሳያችኋለሁ ብሩክ አሁን ጎማዬ ላይ የተበሳ ቦታ እንዳለ ፍለጋ ላይ ነው ይህንንም የቅድመ ምርመራ የሚያደርገው አረፋ በተሞላ ውሃ ጎማው ላይ በመርጨት ሲሆን ቀዳዳ ካለው አረፋው ምልክት ይሰጠዋል በዚህ መሰረት ከኋላ ጎማ ብሎን እንደተሰካ ለማግኘት ችሏል ይህ ዘዴ በእውነቱ ቀላል የሚመስል ግን ትልቅ ሳይንስ ነው በቀጣይ ብሩክ የሚያደርገው ነገር ብሎኑን በፒንሳ መንጭቆ የሚያወጣው መስሎኝ ነበር እንደዛ ከሆነ ግን ይቀደዳል አለኝ እንደዚህ በፒንሳ ታለስ አይ እንደዚህ እንዳላነሰው ውርጭ ብጭ እንትን ስላለው ጥርስ ስላለው ኦኬ እንትን ይያለው ያለ ኦኬ ብጭቅ ያደርጋል እንደዚህ በሞባይል በቃ ስለዚህ በብሎን መፍቻ የብሎኑን የሽክርክሪት ሂደት ጠብቆ መውጣት እንዳለበት ገለጸልኝ አንተ በጣም የሚገርም ነው አዎ አሁን እቺ ግማሽ አችለው ኦኬ አሁን በዚህ በሙሉ እሷ መጠገኛዋ እሷ ነች አሁን በዚህ ይዛል አሁን ንፋስ ያወጣ ነበር አው ሲደረግበት አሁን ደግሞ ይሄ ተሰርቶ የሚገርም ነው ቴክኒካችሁ ዘዴያችሁ ራሱ ይገርማል ኖርማሊ እንደዚህ የሚጠገን በፊት ነው ባለፈው ነው ያየሁት አው ከሚፈታ ብሩክ ብሎኑ በወጣበት ቀዳዳ ጎማው ተንፍሶ እንዳያልቅ ብረት ሰክቶበታል በመቀጠልም ጎማውን የሚለጥፍበት ሌላ የሚጣበቅ ጎማ እስኪያዘጋጅ ድረስ ጎማው አይተነፈስም ማለት ነው ኦሪጂናል ነገር ነው አዎ ከገባ በኋላ ከጎማው ጋር ተጣብቆ ቀዳዳውን የሚደፍነውን ማጣበቂያ ነገር ብሩክ በዚህ መልኩ አስገባው አሁን ገባ ማለት ነው ተደፈነ አሁን ይሄ ሲደረግ ኖርማል ነው መቁረጫ ላንታና ይቆራል እሺ ከረከምካት ሲሄድ ደግሞ ይስተካከላል ራሱ ሲሄድ ባንዴ ነው ያገኘው አሪፍ ነው ጨረስን አስቼክ ይደረጋል ከዛ አለቀ አሁን በቃ የምንም ችግር የለም አሁን ሌላ ካለ እዚህ ተቀመጠበት ጎማውን ካስጠገንኩ 7 ወራት አልፈዋል ጎማው እስካሁን ምንም አልሆነም የብሩክ ስራ በጣም የጎሚስታ ስራ የተቀደደ ወይ የተበሳን ጎማ መለጠፍ ብቻ ሳይሆን ያለቀንም ጎማ ከቸርኬው አውጥቶ በአዲስ ቀይሮ መኪና ላይ መቅጠምን ያካትታል ይህም ሂደት ማሽን መጠቀምንም ይጨምራል እስቲ ብሩክ እንዴት አድርጎ ከጎማው ከቸርኬ እንደሚለየውና እንደሚቀይረው አብረን እንከታተል
በዋናነት ማሽኑ የሚረዳው ጎማውን ከቸርኬ ለመለየት በመሳብ ነው። ይህም እንደምታዩት ብሩክ በአንድ በኩል በማሽኑ እየሳበ በሌላ በኩል ደግሞ እየታገለ ጎማውን ከቸርኬው ለማላቀቅ እየሞከረ ነው። አሁን ብሩክ ከላይ በኩል ያለውን የቸርኬውን ክፍል ከጎማው አላቆ ጨርሷል። የታችኛውን እንደሚከተለው እያላቀቀው ይገኛል። የታችኛውን ጎማ ለማላቀቅ ያደረገው ሙከራ በተወሰነ መልኩ የተሳካለት ቢሆንም ነገር ግን ወደ ላይ ገልብጦ ሙከራውን መቀጠል የግድ ሆኖበታል። ብሩክና ጓደኛው ይህ ጎማ ፈትኗቸዋል። ሳይገለብጡ ለማውጣት ያደረጉት ሙከራ አልተሳካም። በተጨማሪም የማሽኑን እገዛ አስፈልጓቸዋል። የጎማውና የብረቱ እንዲህ አጥብቆ መዋደድ እንዲሁም የማሽኑ ጩኸት፣ የክፍሏ ጥበት ተዳምረው ይህን ስራ እጅግ ከባድ አድርገውታል። የሚገርመው ነገር እኔ ራሴ ጎማና ቸርኬ የሚነጣጠሉ አይመስለኝም ነበር። ጎማ ሲቀየር ቸርኬውም አብሮ የሚቀየር ይመስለኝ ነበር። ለካ ታሪኩ እንዲህ ነው። ማወቅ ብርሃን፣ አለማወቅ ደግሞ ጨለማ ነው የሚሉት ለዚህ ኖሯል። በእርግጥ አለማወቅ ኃጢአት አይደለም እንደ ሀገራችን አባባል። በስተመጨረሻም ቸርኬው ምንም አይነት ጉዳት ሳይደርስበት ከከባዱ ጎማ ለመላቀቅ ችሏል። ስራው ግን አላለቀም። አዲሱን ጎማ መተካት ይኖርባቸዋል። አዲሱን ጎማ የመተካት ሂደት ተጀምሯል። እስቲ እንከታተላቸው። የዚህ ስራ ከባዱ ክፍል ፈተናውም ቸርኬው ነው። በዚህ ስራ ሂደት ውስጥ ቸርኬው ምንም አይነት ጉዳት ሊደርስበት አይገባም። ለዚህም ነው ብሩክና ጓደኛው ከፍተኛ ጥንቃቄ በማድረግ በማሽን እገዛ ስራቸውን የሚያከናውኑት። ስራ ክቡር ነው ይባላል። ይህም የሚባለው አንዱ ሰው የሚሰራው ስራ ለሌላው ሰው ችግር ስለሚፈታ ነው። ብሩክና ጓደኞቹ
ጎማ የተነፈሰበትንም ሆነ ጎማ ያለቀበትን ሰው ችግር ይፈታሉ። ምንም እንኳን ስራቸው ከባድ ጉልበት የሚጠይቅ ቢሆንም ነገር ግን ሁሉንም ስራ መስራት አንችልም። የብሩክና የጓደኛውን ያክል ጥንካሬ ላይኖረን ይችላል ጎሚስታ ውስጥ ለመስራት። ነገር ግን በሌላ አቅጣጫ ሌላ አይነት ጥንካሬ ይኖረናል። ብሩክና ጓደኛውን ሌሎቻችን በሌላ መስክ ስናገለግላቸው እንኖራለን። አሁን ስራው አልተጠናቀቀም። እስቲ እስከ መጨረሻው እንየው። በጣም ከባድ ስራ ነው። እኔም ከገርሞኝ ነው። የኛ ያስቸግር ማለት ብሩክ ጎማው አስቸጋሪ እንደሆነ ነግሮኛል። የከባድ መኪና ጎማ ስለሆነ ነው። በስራችን ውስጥ ቀላል ስራም እንዳለ ሁሉ ከባድም አለ። ለምሳሌ አንድ ሐኪም ጉንፋን የያዘው ሰው ሊያክም ይችላል። ይሄ ቀላል ሊሆንለት ይችላል። ኦፕራሲዮን ማድረግ ቢጠበቅበት ግን ከባድ ነው። ለከባዱ ደግሞ ትዕግስትና ጽናት ይጠይቃል። ያንንም ካላደረገ በስተቀር ያንን ከባድ ስራ ሊወጣው አይችልም። ስለዚህ እዚህ ጋር ያየነው እንደ ስራችን በስራችን ውስጥም ቀላል እንዳለ ሁሉ ከባድም ይገጥመናል። ዋናው ብቃት መኖሩ ነው። ስራችን ላይ ብቁ ካልሆንን በስተቀር ከባድ ስራ የመጣለት ልንረታ ስለምንችል ሁልጊዜ ሙያችንን ብቁ ለማድረግ መትጋት ይኖርብናል። ብሩክና ጓደኛው የጎማ ቅየራውን ሂደት እያጠናቀቁ ነው። እስቲ እንመልከታቸው። ምን ያለውን ክፍያ ይሄን ለመቀየር ትንሽ ነው አይደል? የአንድ ጎማ ስንት ይሆናል? 40 ይገርማል። ከድካሙ አንፃር የትልቅ መኪና የትንሽ እኩል ነው። ይህን ጎማ ፈቶ አዲሱን ጎማ በቸርኬው ላይ ለመቀየር የሚከፈለው ዋጋ 40 ብር እንደሆነ ብሩክ ነግሮኛል። ከስራው ድካም አንፃር ብሩ ያነሰ ቢመስልም ከብዙ ጎማ በሚገኘው ትርፍ ያገኛሉ። ንፋስትም ገና ምትሞላል። ስለዚህ ምንም ሳይጨማደድ ቸርኬው ሳይነካ ነው የምትሰሩት። ትልቁ ነገር እዛ ላይ ነው አይደል? ጎማው ከቸርኬው ሲወጣና ሲገባ ዘይት መቀባት አለበት። አለበለዚያ ከብረቱ ጋር ተላቆ ተንሸራቶ አይወጣም። የሆነ የምትቀባው ነገር አለ አይደለ? አይቸራተትም። አሁን አልቋል። ስለዚህ የጎሚስታ ስራ አንዱ ይሄ ነው። ሌላው ጎማ የተቀደደ መጠገን ነው። ሌላው ጎማ እንደኔ መኪና መንፋት ነው። ሌላስ ጎሚስታ ሌላ ምን ስራ አለ? ምን ማላውቀው? ባትሪ ቻርጅ
አሲድ ባክ አሁን ልትነፋው ነው ኦኬ ተመልካቾቼ ይህ ያያችሁት ጎማ አይነት ቲዩብለስ ይባላል። እንደ ድሮው ከመነዳሪ የማይፈልግ ማለት ነው። አንዴ በቸርኬው ላይ ጠርዙ ከገባና ከተስተካከለ በጨራሽና ከተነፋ በኋላ ምንም ከመነዳሪ ሳይፈልግ ለብዙ ጊዜ ያገለግላል። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁ እጅጉን አመሰግናለሁ። አበራ ጎሚስታንም እንዲሁም ለዚህ ቀረጻ ፈቃደኛ ሆኖ ይህን ትምህርታዊ ቪዲዮ እንድቀርጽ ለተባበረኝ ጎበዙ ብሩክ ምስጋናን አቀርባለሁ። ብሩክን ማግኘት የምትፈልጉ ወደ ኢምፔሪያል በሚወስደው ከ22 ወደ ኢምፔሪያል በሚወስደው ጎሚስታቸው እዛ ይገኛል። እዛ ሄዳችሁ አገልግሎቱን መገልገል ትችላላችሁ። መልካም ጊዜ። ጤና ይስጥልኝ።